كاروات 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 مالتي ميديا. سلام عندنا شو ودي برنامجين تكتاتايوج داري من دتلمدو لنانت علماتي لايك ميكينو تورداج يغر كواس ليغوش مكاكل የእንግሊዝ ፕሪሚየር ሊግን ያልተሰሙ ሆነሶችን ይዘንላችሁ መጥተናል። የምታገኙን በከረባት ማልቲሚዲያ ብቻ ነው። ለዚህም ከረባት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ። የደውሉን መልእክት ተጫኑ። የተለያዩ ተወዳጅ ፕሮግራሞችን ታገኙበታላችሁ። የኛንም ፕሮግራም ላይክ ሼር ማድረጋችሁን አትርሱ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። አብራችሁን ቆዩ። ዓለማችን ላይ በተወዳጅነቱ የምስተካከለው ስለሌለው የእንግሊዝ ፕሪሚየር ሊግ 10 የተነገሩ ሁነቶች። አንደኛ፣ ፕሪሚየር ሊጉ የተጀመረው እንደ አውሮፓውያን አቆጣጠር በ1992 ሲሆን የመጀመሪያው ጌም የነበረው ኦገስት 15 በዛን ዓመት በ1992 ነበር። ሁለተኛ፣ የፕሪሚየር ሊጉን የመጀመሪያውን ጎል ያስቆጠረው ተጫዋች ብሬን ዴኒስ ባል ያስቆጠረበትን ጨዋታ ማንቸስተር ዩናይትድ ከሼፊልድ ዩናይትድ ሲጫወቱ ነበር። ብሬን ዴኒም ያስቆጠረው ለሼፊልድ ዩናይትድ ሲሆን በጨዋታውም ሼፊልድ ዩናይትድ ማንቸስተር ዩናይትድን 2-1 አሸንፏል። ሶስተኛ፣ እስካሁን በፕሪሚየር ሊጉ ታሪክ 50 የተለያዩ የእግር ኳስ ክለቦች ተሳትፎ አላቸው። በመጨረሻ የእግር ኳስ ተሳትፎ ያገኘው ክለብ ብሪንፎርድ የእግር ኳስ ክለብ ሲሆን የተሳትፎ ጊዜውንም ያገኘው በ2021 እና በ2022 የእግር ኳስ ጊዜ ነበር። አራተኛ፣ በፕሪሚየር ሊጉ ታሪክ ከፕሪሚየር ሊጉ ያልወረዱ የእንግሊዝ ክለቦች 6 ናቸው። እነሱም አርሰናል፣ ቼልሲ፣ ኤቨርተን፣ ሊቨርፑል፣ ማንቸስተር ዩናይትድ እና ቶተናም ሆትስፐርስ ናቸው። አምስተኛ፣ ማንቸስተር ዩናይትድ በፕሪሚየር ሊጉ ታሪክ የፕሪሚየር ሊጉን ዋንጫ ብዙ ጊዜ ያነሳው የእንግሊዝ ክለብ ነው። ፕሪሚየር ሊግ ተብሎ ከተሰየመ ጊዜ አንስቶ 13 ጊዜ ዋንጫውን አሳክቷል። በመቀጠል ቼልሲ 5 ጊዜ፣ ማንቸስተር ሲቲ 4 ጊዜ፣ አርሰናል 3 ጊዜ፣ ብላክበርን ሮቨርስ 1 ጊዜ፣ ሌስተር ሲቲ 1 ጊዜ፣ ሊቨርፑል 1 ጊዜ በማንሳት ተከታዩን ደረጃ ይዘዋል። ስድስተኛ፣ ዓለም ሺረር በፕሪሚየር ሊጉ ታሪክ ብዙ ጎል ያስቆጠረ ተጫዋች ነው። ዓለም ሺረር 260 ጎሎችን በፕሪሚየር ሊጉ አስቆጥሯል። ከሱ በመቀጠል ደረጃውን ያዘው ዋይን ሮኒ ሲሆን 208 ጎሎችን በፕሪሚየር ሊጉ አስቆጥሯል። ሰባተኛ፣ ጋሪት ቤሪ የተባለ የቀድሞ የእንግሊዝ የማል ሜዳ ተጫዋች በፕሪሚየር ሊጉ ታሪክ ብዙ ጨዋታዎችን በማከናወን ምስተካከለው የለም። 653 ጨዋታዎችን በፕሪሚየር ሊጉ ተጫውቷል። ስምንተኛ፣ ፒተር ቼክ በፕሪሚየር ሊጉ ታሪክ ብዙ ጨዋታዎች ላይ ጎል ሳይቆጠርበት የወጣ ብቸኛ በረኛ ነው። በቼልሲ 162 ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ባርሰናል 40 ጨዋታዎችን ጎል ሳይቆጠሩበት ወጥቷል። በድምሩም 202 ጨዋታዎች ላይ ጎል ሳይቆጠርበት የወጣ ብቸኛ በረኛ ነው። ዘጠነኛ፣ ማንቸስተር ሲቲ በፕሪሚየር ሊጉ ታሪክ በአንድ እግር ኳስ ዘመን ብዙ ነጥቦችን የሰበሰበ የእንግሊዝ ብቸኛው ክለብ ነው። በ2017-18 የእግር ኳስ ዘመን 100 ነጥቦችን በመሰብሰብ ዋንጫውን አሳክቷል። አስረኛ፣ ደርቢ ካውንቲ በእንግሊዝ ፕሪሚየር ሊግ በአንድ እግር ኳስ ዘመን ትንሽ ነጥብ የሰበሰበ የእንግሊዝ ክለብ ነው። በ2007 እና በ2008 የእግር ኳስ ዘመን 11 ነጥቦችን ብቻ በመሰብሰብ ወደ ታችኛው ዲቪዚዮን ወርዷል። እንደወደዳችሁት አዳዲስ መረጃም እንዳገኛችሁበት ተስፋ እናደርጋለን። ሐሳብ አስተያየት ካላችሁ ኮሜንት ላይ ለታስቀምጡ በድጋሚ እናስተዋውሳችኋለን። ፕሮግራማችንንም ላይክ ሼር ማድረጋችሁን አትርሱ። የምታገኙንም በከረባት ማልቲሚዲያ ብቻ ነው። ከረባት ማልቲሚዲያ ተወዳጅ የሆኑ አዝናኝ ቁም ነገር አዘል የሆኑ ፕሮግራሞች አሉበት። ስለዚህም ከረባት ማልቲሚዲያን ሰብስክራይብ አድርጉ። የደወሉን መልእክት ተጫኑ። በቀጣይ በሌላ
ስፖርታዊ መረጃዎች እስከነገናኝ ሰላም ቆዩ።